ታንጎ ሙዚቃ ቤት ያሳተመውን ደግሞ እንስማው። አርሂቡ ዛሬም አርሂቡ አንጋፋው የኢትዮጵያ ቴሌቪዥን ለአመታት አርሂቡ እያለ ቅዳሜ ከምሳ መልስ ወደ እናንተ ሲደርስ ቆይቷል። ሳምንታዊውን የአርሂቡ ፕሮግራማችንን ከዚህ ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ አድርሳችንን ጀምረናል። አብራችሁ እንድትቆዩ እንጋብዛችኋለን። ያደግንበትን ሰፈር ቤት ለማሰብ በሚል 790 ያለው የቤት ቁጥራችን ነው። ፒያሳ ነው ተወልደን ያደግነው። ግን እኔ በቃ ልጆች ላይ መስራት ነው የሚያስደስተኝ። መጀመሪያና መጨረሻው መደመር ነው። እንደ ደማቅ ጨረቃን እንደ አጥቢያ ኮከብ ነሽ፣ አንቺንስ ታይቶ ጠፊ አላፊ ላላረገሽ። ዛሬም አርሂቡ የድንቅ ኢትዮጵያውያንን የህይወት ተመክሮ አበርክቶ ትዝታና ሌሎች ጉዳዮችን ሊያጫውታችሁ ዳግም ተመልሷል። አመታትን በተሻገረ የተመልካች ተሳትፎ። ሰለሞን ክፍሌ ጤና ይስጥልኝ። አቤ ከቤ እንዴት ሰነበትክ? እባክህን እንደምን አዳልኝ ንጌታ። ዘወትር በየሳምንቱ ቅዳሜ ከ8 ሰዓት ጀምሮ በኢቲቪ መዝናኛ ይጠብቁን። አርሂቡ